ሰላም ሰላም፣ ጤና ይስጥልን ውድ ዩቲዩብ ቻናል ቤተሰቦች፣ እንደምናላችሁ በያላችሁበት የእግዚአብሔር ሰላም ይብዛላችሁ። ዛሬ በጣም ቆንጆና ጣፋጭ የቱና ፒዛ አሰራር ይዤላችሁ መጥቻለሁኝ። እንደምትወዱት ተስፋ አድርጋለሁ። ለዩቲዩብ ቻናል አዲስ ለሆናችሁ ሳብስክራይብ፣ ላይክ በማድረግ የደወል ምልክቷን ተጭናችሁ ቤተሰብ ይሁኑ። ለነባሮች እንኳን ደህና መጣችሁ እያልኩኝ አሰራሩ ጋር እንሄዳለን። በመጀመሪያ መስሪያ እቃ እዚህ ጋር አዘጋጅቻለሁ እንደምትመለከቱት። ከዛ ለብ ያለ አንድ ብርጭቆ ውሃ በመጀመሪያ እንጨምርበታለን። ከዛን አንድ ስኒ ስኳር እንጨምራለን። ከዛ እንዳስፈላጊነቱ ጨው ሳይበዛ ትንሽ እየጨምራሉ ለራሴ። ሶስት የሻይ ማንኪያ እርሾ ጨምራለሁኝ፣ ወይም ካሜራ ማለት ነው። ምክንያቱም ቶሎ እንዲደርስ ልኝ ስለምፈልግ ነው ማለት ነው። ሶስት ጨምር ያለሁኝ እንደዚህ እናዋህደዋለን። እንደዚህ ካዋህድ ነው በኋላ ሶስት ብርጭቆ ዱቄታችንን እንጨምራለን፣ ነፍተን እንጨምራለን። ከዛም ቀጥታ ሶስት በሾርባ ማንኪያ ፓውደርን ወተት እንጨምራለን። እንዲሁም ፍሬሽ ካላችሁ ፍሬሹን በውሃ መልክም መጨመር ይቻላል። ውሃውን አሳንሳችሁ ፍሬሹን ወተት መጨመር ትችላላችሁ ማለት ነው። እንዲሁም እዚህ ጋር በሾርባ ማንኪያ አንድ ሙሉ ቤኪንግ ፓውደር እንጨምራለሁ። እንደዚህ ከጨመርነው በኋላ አዋህድ እናቦካዋለን። ውሃ እያየን እንጨምራለን። በነገራችን ላይ እኔ ሶስት ብርጭቆ ከሆነ ማቦካው አንድ ብርጭቆና ከግማሽ ከፍ ያለ ውሃ ነው የሚያስጨምረኝ። ሁለቱም ሙሉም አልጨርሰውም። እና እንደዚህ ካደረግን በኋላ ዘይት እንጨምራለን። ዘይት በዱቄቱ ላይ መጨመር ይቻላል፣ አሁን በዚሁ ላይ መጨመር ይቻላል፣ ችግር የለውም። እኔ አራት ማንኪያ ነው የጨመርኩት አሁን። እንዲሁም ደግሞ ዳርዳሩ የሚይዝባችሁ ከሆነ እንዲታዘዝላችሁ ትንሽ ዘይት እያስነካችሁ እሽት አድርጋችሁ ማቡካት ትችላላችሁ። እንዲሁም የቀረኝን ውሃ እየጨመርኩ ነው ማለት ነው እያቦካው ያለሁት። ዳርዳሩ እንደዚህ ትርክርክ የሚልባችሁ ከሆነ ትንሽ የዘይት እያስነካችሁ ይታዘዝላችኋል ማለት ነው። ጽድት ይላል እና በደንብ አድርጋችሁ ሹት። እኔ ያው ቪዲዮ እንዳይረዝብ ብዬ ቪዲዮን እያቆምኩኝ እንትን እያልኩ ነው እያሸሁት ነው ያለሁት። በደንብ ሲታሽ ቆንጆ ይሆናል። የምትጋግሩት ሁሉ ቆንጆ ሆኖ ይወጣላችኋል። እና በጣም መወፈር የለበትም፣ መቅጠንም የለበትም። እና ይህንን ለሰላሳ ደቂቃ እናቆየዋለን። እሽግ አድርጋችሁ አየር እንዳይገባ አድርጋችሁ ፍና አድርጋችሁ ለሰላሳ ደቂቃ። ከሰላሳ ደቂቃ በኋላ ተገናኝተናል። እንዲኩፍ ብሎልኛል ማለት ነው እንደምትመለከቱት። እንደዚህ ካደረግነው በኋላ መለስ እናደርገውና እንደምንፈልገው መጠን እንቆራርጠዋለን። የፒዛ መስሪያችን እቃው ትልቅ ነው ትንሽ ነው ወይ የሚለውን ነገር መመዘን አለብን። በጣም ካተለቅ ነው በጣም ሊወፈርብን ስለሚችል እንደ ዳቦ መጠኑን መስጠት አለብን ማለት ነው በግምትም ቢሆን። እንደዚህ ካደረግኩት በኋላ ሽንኩርቴን አቁላላለሁኝ የምሰራበትን ትንሽ ኩፍ ይልኛል ማለት ነው እስከዛው። እና ቱና እንዳልኳችሁ ቱና ይሄ ነው፣ ቱና ይሄ ነው። እና በቱና ዘይት ነው የምሰራው። እናንተ የቱና ዘይት ማትፈልጉ ከሆነ
ዘይቱን ታንጠፍፉትና የወይራ ዘይት መጠቀም ትችላላችሁ። እኔ ግን ጣዕሙ በጣም ቆንጆ ስለሆነ የቱናውን ዘይት እጠቀማለሁ፣ አልደፋው ማለት ነው። በራሱ ነው ሽንኩርቴን ማቁላለሁ፣ ሌላ ዘይት አልጨምርም። እና በደንብ አድርግ ጥብስ አድርገን እንሰራዋለን ይህንን። እንደዚህ ጥብስ ካደረግነው በኋላ ትንሿን ቆንድ በርበሬ እንጨምርበታለን። እኔ በሻይ ማንኪያ ግማሽ ያረኩበት፣ እናንተ እንደምትወዱት መጠን ማድረግ ትችላላችሁ። ግማሽ ማጂ ጨው አላደርግም፣ ምክንያቱም ማጂ ስላረኩበት ጨው አላደርግም፣ ሌላ ቅመም አልጨምርም። ማጂ ሁሉን ቅመም የያዘ ነው፣ ጨውንም የያዘ ነው እና በጣም ነው የሚያጣፍጠው። እና እንደዚህ ጥብስ ካደረግን በኋላ ድልሆን ቲማቲማችን መጨመር፣ እናንተ እንዳስፈለጋችሁ ቲማቲሙንም ቆርጣችሁ መጨመር ትችላላችሁ ከትፋችሁ። እኔ ለጊዜው ቶሎ ስለፈለግኩኝ በድልሆ ቲማቲም ነው እየሰራው ያለሁት። እንዲሁም ቀጠን እንድልል ትንሽ የውሃ ጨምር ያለሁ ለማቁላላትም እንዲያመቸኝ። እንደዚህ ካቁላለን በኋላ የቀደሙ ቱናችን እንጨምረዋለን በላዩ ላይ። እንደዚህ ካቁላለን በኋላ ባሮ ቃሪያችንን በላዩ ላይ እንጨምራለን። እውነት ሞክሩት እና እዩት። በጣም ጣፋጭ ነው። ማንኛውም ከዚህም በፊት ስንሰራ ከነበረው በላይ በጣም የሚጣፍጠው እና የቅድሙን ሊጣችንን በፒዛ መስሪያ ላይ በዚህ መልኩ ዘርግቸዋለሁኝ። በደንብ ዘርጋ ዘርጋ ማርግ አለባችሁ። ጫፍጫማል ዳርዳሩ ወደ ውስጥ ስለሚሰበሰብ መዘርጋት አለባችሁ እና የቅድሙ ቶናይን ሁሉን አድርጌበታለሁኝ ማለት ነው። ከዛን ዘይቱን እጨምራለሁኝ። አረንጓዴውም አለ ጥቁሩም አለ፣ የምትፈልጉትን ያላችሁ መጨመር ትችላላችሁ። እና እንደዚህ ካደረኩ በኋላ ሙዘሬላ እንጨምራለሁ። ሙዘሬላ መቼም አያውቅ የለም። ይህን እንጨምራለሁኝ። አብስታችሁ መጨመርም ትችላላችሁ። ያው ብትን እንዳይልም ይረዳል፣ እያያዝላችኋል ማለት ነው። እና በዚህ መልኩ ከሰራሁት በኋላ ቀጥታ ወደ ኦቭኑ ነው መከተው ማለት ነው። ያኛው እስኪበስልኝ ደግሞ እዚህ ጋር ቲማቲም ስልስ አዘጋጅቻለሁኝ እዚህ ጋር ለፒዛ የሚሆን ብዙ ጊዜ የሚሰራ እሱን በሌላ ቀይ እየሰራው ነው ያለሁት። አሁን ደግሞ ጎን ለጎን እየሰራሁት ነው። እና እንደዚህ ቲማቲም ድልሆ ላይ በነገራችን ላይ ሁሉንም ቅመም አድርጌ ሰርቸዋለሁ። ስሰራ ቪዲዮ ስንት ስላለብኝ ነው ጥቋቁር ነገር የምታዩት። ሀምባ ሶዳ ወይም ጥቁር አዝሙድ ነው ማለት ነው። እዚህ ጋር ባሮ ቃሪያም ጨምሬበታለሁ፣ እያያችሁ ነው እንግዲህ። እንዲሁም ሽንኩርት ዘይቱናችን ጨምር ያለሁኝ እንዲሁም ደግሞ ሙዛሬላ ማለት ነው። እና ይህንን እንዳለ ክቡን እንዳለ ማብሰልም ትችላላችሁ። ቅርጽ ማውጣትም ይቻላል።
እና እኔ ቅርጽ እያወጣሁለት ነው ያለሁት በሶስት ማዕዘን። ይሄን ሁሉን ነገር ከማድረጋቸው በፊት ማውጣትም ይቻላል። እና ጫፍጫፏን እየያዛችሁ ሶስት ማዕዘኗን እየያዛችሁ እንደዚህ ማላጠቅ ነው ማለት ነው። በራሱ ጊዜ ይላጠቃል። እና በዚህ መልኩ እንትን ብያለሁ። እና ከላዩ ላይ እንቁላል ነገር እንደ ወተት ነገር መጨመር ትችላላችሁ። በዚህ መልኩ ሰርችዋለሁ። እና ይህንን ይመስላል። ኦቭን ላይ አስገብቼ ሁሉንም አብስዬ ጨርሻለሁኝ። ከኋላ ሌላ ድምፅ አለ፣ ይቅርታ አድርጉልኝ። እንግዲህ ስላልተመቼ ነው። ሁለቱንም ፒዛዬን በዚህ መልኩ አውጥቻለሁኝ። ይሄኛው ሶስት ማዕዘን ያወጣንለት ይህን ይመስላል። ይህን ይመስላል። ማሳነስም ትችላላችሁ እንደፈለጋችሁ። የቱናው ደግሞ በተለይ በተለይ በጣም ቆንጆ ሆኖ ወጥቷል። የቱናው ደግሞ በጣም ልዩ ነው። የሚገርማችሁ ነገር ይህንን ይመስላል። እና የጾም ፒዛ ይዤ እመጣለሁኝ እንደ እግዚአብሔር መልካም ፍቃድ። እስከዛው ሰላም ቆዩልኝ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።